ይደግፋሉ። እናም ሳቶን በማደንዘዣው የመቱትና አንድ ሰው ወደ እሱ ሲቀርብ የራሱን ጉዳት በራሱ መንፈስ ለመከላከል ይጠቀምበትና ጠባቂውን ይገለዋል። ሰላም እንዴት ናችሁ? እንኳን ወደ ሽ ፕሮዳክሽን በሰላም መጡ። በዛሬ ቪዲዮአችን ደግሞ የ2017ቱን ሳይንስ ፊክሽን ፊልም የሆነውን ጂን ወይም ደግሞ ዴሚ ሂዩማን የተሰኘውን ፊልም ማሳያችሁ ይሆናል። ደገፍ በሉና ላይክ በማድረግ እንጀምር። ፊልሙ የሚጀምረው በመንፈሶቹ ማብራሪያ ላይ ነው። ስማቸውም አጂን ይባላል። አጂን መሞት የማይችሉና አዲስ የተገኙ የሰው ዘር ናቸው። ምንም አይነት ከባድ ጉዳት ቢደርስባቸው የሚሞቱት ለጊዜያት ብቻ ነው። እናም ወደ ህይወት የመመለስ ብቃት አላቸው። 26 ዓመታት በፊት ነበር የመጀመሪያው አጂን በደቡብ አፍሪካ የተገኘው። እስካሁንም በዓለም ላይ 46 አጂኖች ተገኝተዋል። ከጥቂት ቀናት በፊት ኪናጋ የሚባል አንድ ሰው በትልቅ መኪና ይገጭና ህይወቱ ያልፋል። የሚገርመው ግን ጉዳቱ ሙሉ ለሙሉ ጠፍቶ ሙሉ ለሙሉ ወደ ህይወት በመመለሱ መንግስት ሶስተኛው አጂን ነው ብሎ ሰየመው። እናም በፍጥነት ይወስደዋል። በራሳቸውም ጥበቃ ውስጥ ከተው እሱ ላይ የተለያዩ ሙከራዎችን ማድረግ ይጀምራሉ። የምርምሩ ላብራቶሪ ኃላፊ ዩቶሳኪ እየተካሄደ ያለውን ምርምር ለመንግስት አሳይተዋል። ኔጋይም አጂን መሆኑን አሁንም አያውቅም። አደጋው ከመከሰቱ በፊት በቶኪዮ ዩኒቨርሲቲ ሆስፒታል ውስጥ ተለማማጭ በመሆን መደበኛ ኑሮውን እየኖረ ነበረ። በድንገት ዩቶሳኪን በሚያውቁ እና ኔጋይን ልወስድ መጣው ብለው በሚናገሩት ሳቶና ታናካ ላብራቶሪው በሙሉ ይረበሻል። ጠባቂዎቹ ወዲያው ሊያስቆሟቸው ወጡ። እናም ሳቶን በማደንዘዣው ሽጉጥ መቱት። እናም ሳይታሰብ የራሱን እጅ ይቆርጥና ድብድቡን ይቀጥላል። ብዙም ሳይቆይ በድጋሚ በክንዱ ላይ ደግሞ በማደንዘዣው ይመታል። በዚህን ጊዜ ግን ራሱን ተኩሶ ገደለ። እንደገና ወደ ህይወትም ሲመለስ ስናይ ሳቶን አጂን እንደሆነ እንረዳለን። ከጥቂት ደቂቃዎችም በኋላ ሳቶን ኒጋይን ነጻ አውጥቶ ተመራማሪዎቹን መግደሉን ቀጠለ። ከዚያም በኋላ ሽጉጡን ለኒጋይ ሰጠው። እናም የተቀሩትን ተመራማሪዎች እንዲገደል ነገረው። የሚገርመው ነገር ግን ኒጋይ አልተቀበለው። ከዚያም ሳቶ እንደ ምሳሌ ያሳየው። በዚህም ምክንያት ኔጋይ ሳቶ ላይ ተኩሳል። እንደገና ወደ ህይወትም ሲመለስ ከተቀሩት ተመራማሪዎች ጋር ለማምለጥ ሸሸ። ሳቶ ግን በመጨረሻ አገኛቸው። እናም ጥቁሩን መንፈስ ጠራ፣ እሱም መጣለት። በትግላቸው መሃል ድንገት ኔጋይ ራሱን ከጥቃቱ ለመከላከል ሲል ሳያውቅ ጥቁሩን መንፈስ ጠራ። እናም ሁለቱም መንፈሶች ይጋጫሉ። በትግላቸው መሃል ኔጋይ የማምለጥ እድሉን ይጠቀማል። ሳቶ ግን በመጨረሻ እሱም ማስቆም ቻለ። በዚህን ጊዜ ኔጋይ ሳቶንን ለመግደል መንፈሱን ይጠቀምና በድጋሚ ማምለጥ ቻለ። አመሻሹ እየደረሰ ነው። እናም ጋዜጠኞቹ ወደ ቦታው ደረሱ። ይህን አቅዶ የፈጸመው ሳቶ ነበረ። ከዚያም እሱና ታናካ ወደ ዘጋቢው ጋዜጠኛ ቦታ ያቀናሉ። እናም በአጂን ላይ የተደረገውን ሙከራ መረጃዎችን ለህዝቡ ያጋልጣሉ። ሳቶም ለህዝቡ ራሱም አጂን መሆኑን በግልጽ አወጣ። ሁለተኛውን አጂን ታናካንም ከመንግስት እንዳዳነ ተናገረ። በኢንተርኔት ላይ ሁላ ሳይቀር መንግስት ታናካ ላይ ሙከራ እያደረጉበት እንደነበረ የሚያሳይ ቪዲዮን አውጥተዋል። ከዚያም በኋላ ሳቶ ለአጂን የሲቪል መብት እንዲሰጠውና አጂን የሚኖርበት ልዩ ቦታ መኖር እንዳለበት ጠየቀ። በማግስቱ ኔጋይ ወደ ቤቷ የጋበዘችው አሮጊት ሴት ጋር ይሄዳል። እናም ጥያቄውን ተቀብሎ እዚያው አረፈ። በሆስፒታል ውስጥ ኢዙሚ የምትባል አንድ ጋርድ የናጋይን እህት ኤሊኮን የት እንዳለ ጠይቃታለች። እያወጣጣቻትም ነው። በድንገት ኢዙሚ የማይታይ ኃይል ባለው በታናካ ጥቁር መንፈስ ተጠቃች፣ ደረቷንም ይወጋታል። ታናካም ከሆስፒታሉ ውጪ እንደሆነ እናውቃለን። በራሱ መንፈስም ኢዙሚን ያጠቃት እሱ ነበረ። በሚገርም ሁኔታ ግን ኢዙሚ ማጂን ነች። እናም የእሷ መንፈስ ከታናካ መንፈስ ጋር ውጊያ ይቀጥላሉ። ከሆስፒታሉ ትንሽ ራቅ ብሎ ስለሚገኝ የእሱ መንፈስ በፍልሚያው የተዳከመ ይመስላል። እናም ወደ ሆስፒታሉ ይገባል። ነገር ግን ልክ እሱ እንደመጣ ኢዙሚን ብዙ ሰዎች ከበዋታል። እናም ይህንን ሲያይ ወደ ሳቶ ለመመለስ ወሰነ። ቶሳኪ ወይም የተመራማሪዎቹ አለቃ ሳቶ ለህዝቡ ያጋለጠው ነገር ውሸት መሆኑንና ቪዲዮም የተቀነባበረ እንደሆነ ይናገራል። ይህ በእንዲህ እንዳለ ኔጋይ አሮጊቷን እየረዳት ነው። ነገር ግን ብዙም ሳይቆይ እህቱ ላይ ጥቃት እንደደረሰባት የሚገልጽ ዜና ሰማ። በዚህም ምክንያት ወዲያውኑ ወደ ሆስፒታሉ ይሄዳል። እዚያም ከኤሊኮ ጋር በጣሪያው ላይ ተገናኘ። እናም እዚያ መሆን ለእሷ ጥሩ እንዳልሆነ ነግሯት ወደ አሮጊቷ ሴት ጋር ለማምጣት ወሰነ። በማግስቱ ራሱን አሰልጥኖ ያለውን መንፈስ ለመቆጣጠር ይሞክራል። በመቀጠል ሳቶ ደግሞ ለመንግስት እና ለህዝቡ ምላሽ ይሰጣል። እናም አሁን የኃይል እርምጃ ለመውሰድ መወሰናቸውንና የምርምር ላብራቶሪውን የሚመራውን የጤና ጥበቃ ሚኒስቴር እንደሚያፈርሱ ይናገራል። መጪውንም ጊዜ ተነበየና አሁንም ተደብቆ የሚገኘውን አጂን ከእርሱ ጋር ለመዋጋት ይጋብዘዋል። በታወጀው ቀን ላይ ፖሊስ አካባቢውን ሲጠብቅ ይታያል። ሚኒስትሩም በህንፃ ውስጥ ናቸው እና ምንም ነገር እንደማይፈጠር ተናግረዋል። በድንገት ግን አንድ አውሮፕላን ህንፃው ላይ ይወድቃል። እናም ህንፃው ላይ አደጋ ያደርሳል። አውሮፕላኑ ውስጥም የነበረው ሰው ሳቶ ነበረ። ታናካም ድሮኑን በመጠቀም እቃዎቹን ያቀብለዋል። አንዳንድ ሰዎችም መግለጫውን አይተው ሳቶንን ለመደገፍ መጡ። ብዙም ሳይቆይ ግን ሳቶ በፖሊስ ኃይሎች ተከበበ። እናም በጥይት ይመቱና ይወድቃል። እናም ድጋሚ ወደ ህይወት ከመመለሱ በፊት እየደጋገሙ ይመቱታል። በዚህም ምክንያት መነሳት አልቻለም። ታናካ ደግሞ
ደግሞ በሌላኛው ህንጻ ሆኖ በስናይፐሩ አነጣጥሮ ይመታቸዋል። አቶም የደቂቃዎችን ረፍት ካገኘ በኋላ ተነስተው በመጨረሻ ሁሉንም የፖሊስ ኃይሎች በመደብደብና በመግደል ይጨርሳቸዋል። እናም እዛው እንዳለ ለመንግስት መልእክትን ያስተላልፋል። በ20 ቀናት ውስጥም ቶኪዮን ለነሱ እንዲያስረክብ ጠይቀዋል። ይህን ካላደረጉ ግን መላውን ቶኪዮ በኤጂቪኤክስ ጋዝ ይበክሉታል። ይህም እጅግ በጣም ብዙ ሰዎችን የመግደል ኃይል ያለው ተግባር ነው። ይህ በእንዲህ እንዳለ ኔጋይ እና እህቱ ካሮጊቷ ቤት ሮጠው ይወጣሉ። ምክንያቱም የመንደሩ ነዋሪዎች ኔጋይ አጂን መሆኑን ስላወቁ ነበረ። ከጥቂት ቀናት በኋላ ቶሳኪ ሳቶን አግኝቶ ሰሜን ሆካይዶን ሰጠው። ነገር ግን ሳቶ ይህን ሳይሆን ቶኪዮን እንደሚፈልግ በመናገር አልተቀበለውም። ወደ ቤቱም ሲመለስ ኔጋይ እየጠበቀው እንደሆነ አስተዋለ። ኔጋይ የሳቶን ጥቃትን ለመከላከል ለቶሳኪ እርዳታውን አቀርቦለታል። ግራ ካጋባችሁ ቶሳኪ ማለት በመንግስት ውስጥ ያለ የተመራማሪዎቹ አለቃ ነበር። እርዳታን እንዲሰጠው ጠይቆታል። እናም በምላሹ ደግሞ መንግስት እህቱን በጥሩ ጥበቃ ስር መውሰድ አለበት። ቶሳኪ የሚያቀረበለትን ስምምነት ይቀበላል። ከዚያም ስልታቸውን ማቀድ ይጀምራሉ። በሌላ በኩል ደግሞ ሳቶና የእሱ ሰዎች ለጥቃቱ ይዘጋጃሉ። ታናካ 2 ዓመታትን እንደ ጊኒ አሳማ አሳልፏል። ሳቶ ደግሞ 20 ዓመታትን እሱም እንደ ጊኒ አሳማ አሳልፏል። ለዚህም ነው ሰውን በጣም የሚጠሉት። ዛሬ የጥቃቱ ቀን ነው። ሳቶም ጥቃቱን ለመጀመር ከሰዎቹ አንዱን ኤጄሲቪ ባለበት ህንፃ ውስጥ ሰርጎ በማስገባት ይጀምራሉ። የመንግስትንም የአሰራር ስርዓት በኮምፒውተሩ ሰርጎ ለመግባት ችሏል። ታናካና የተቀሩት ደግሞ እዚያ ያሉትን ሰዎች አስፈራርተው በድንገተኛ አደጋ መውጫው ሮጠው ጋዙ ወዳለበት ቦታ መውጣት ቻሉ። ብዙም ሳይቆይ ቶሳኪ ሀከሩን መያዝ ቻለ። ታናካም ጋዙ በሚገኝበት ክፍል ውስጥ ይደርሳል። በድንገትም ጥቁር ጭጋግ ከላይ ከበባቸው፣ እንዳይተያዩም ይሸፍናቸዋል። ይህም የመጣው ከኔጋይ ነበረ። በዚህ ጥቁር ጭጋግ ምክንያት እርስ በርስ ሊተያዩ በደንብ አልቻሉ። በዚህ አጋጣሚ ፖሊስ ታናካንና የተቀሩትን በመምታት ችግሩን ለማረጋጋት ቻሉ። ይህ በእንዲህ እንዳለ ታናካ የእንጨት ማስወገጃው ቦታ ደረሰ። የእንጨት መሰንጠቂያው ማሽን ውስጥም ገባ። ሳይታሰብ ዛይሞትና በህንጻ ሰው ላይ ደግሞ ተሰባስቦ ይነሳል። በመጀመሪያ የራሱን እጅ ቆርጦ ስለነበረ ከራሱ ጋር አብሮት ይዞት መጣ። በዚህ የተደናገጠው ኔጋይና ፖሊሶቹ በድጋሚ ያንኑ ዘዴ እነ ታናካን ለማስቆም መሞከራቸውን ይቀጥላሉ። እናም ሳቶን በማደንዘዣ የመቱትና አንድ ሰው ወደ እሱ ሲቀርብ የራሱን ጉዳት በራሱ መንፈስ ለመከላከል ይጠቀምበትና ጠባቂውን ይገለዋል። የተቀሩትንም እንደዛው። ከዚያ በኋላ የተያዘውን ታናካን ነጻ ያወጣዋል። ከዚያም የኤጄቪኤክስ ጋዝን ይወስዳሉ። ሳቶም ወደ ህንፃው አናት ላይ ሄዶ ኔጋይ ወደዛ እንዲመጣ ጥሪውን አቀረበለት። ያለ ጥርጥርም ወደ ላይኛው ክፍል ይሄዳል። ጋዙንም በመውሰድ ይቆጣጠረዋል። እናም ሁለቱምና የሁለቱም መንፈሶች እርስ በርስ ይዋጋሉ። በሌላ በኩል ደግሞ ቶሳኪ ከታናጋ ጋር ተገናኘ። እናም በመንፈሱ ቶሳኪን ሊያጠቃው ተነሳ። እናም በድንገት ኢዙሚ ትመጣና ቶሳኪም ከመገደል አዳነችው። የሁለቱም መንፈስም በሌላ በኩል ይዋጋሉ። ታናካም እንደማሸነፍ ብሎ ኢዙሚን ያዛት። ቶሳኪም በድንገት ይመጣና በማደንዘዣው ጀርባውን ይወገዋል። በዚህ ምክንያትም ሁለቱ ታናካን ማሸነፍ ችለዋል። ወደ ኔጋይና ወደ ሳቶ ደግሞ ስንመለስ ታላቁ ጦርነት ይቀጥላል። ሳቶን በአጭር ጊዜ ውስጥ ችሎታውን ያሳደገውን ኔጋይን ስላየ በጣም ተደንቋል። ኔጋይን ማደንዘዣውን በሳቶ እግር ላይ ማሳረፍ ቻለ። እናም በዚያ ምክንያት ሳቶ ራሱን ሳተ። በዚያ ሰዓትም የኔጋይ መንፈስ ሳቶን ገደለው። ነገር ግን ከዚያ በኋላ እንደገና ተመልሶ ይመጣል። እንደምታዩት እዚህ ጋር የኔጋይ እጅ ተቆርጧል። እናም ሳቶ ኔጋይን ሊገል ሲል በድንገት የፖሊስ ቡድኑ እዚያ ደረሱ። እናም ሳቶን በቴዘር ሽጉጥ አጠቁት። ከዚያም ኔጋይ ይነሳና ከሳቶ ጋር እንደተያያዙ ሁለቱንም አንድ ላይ እንዳሉ ፖሊሶች በበረዶ አደረጓቸው። በዚህም ምክንያት ፖሊስ ሁለቱንም ማጥፋት ይችላል። የአካል ክፍሎቻቸውንም ሰብስበው እንደገና ራሳቸውን ማደስ እንዳይችሉ ማድረግ ይችላሉ። በፊልሙ መጨረሻ ላይ ቶሳኪ ለኔጋ የገባውን ቃል አፈረሰ። ምክንያቱም ባቀረበው ትልቅ ፍላጎት ነበረ። በድንገትም ቀድሞ የተቆረጠው የኔጋይ እጅ እንደገና መፈጠር ጀመረ እና ሙሉ አካሉን መገንባት ቻለ። ኔጋይንም ወደ ህይወት አመጣው። ከዚያም በኋላ የህንፃው አናት ላይ ይወጣና መስታወቱን ሰብሮ ይሸሻል። እንደዚህ አይነት ቪዲዮዎች እንዲደርሷችሁ ላይክ እና ሰብስክራይብ በማድረግ ቤተሰሙን ይችላሉ። በሌላ ቪዲዮ እስክንገናኝ ድረስ ቻው።